አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ ዜናችን እንሆ ተጀመረ። በቅድሚያም አበይት ነጥቦች፣ የወርቅ ዘራፊ ወንበዴዎችና የመንግስት ግብግብ። ጀነራል ታከለ ኡማ በ14 ቢሊዮን ብር የተገነባ የሚገኘውን ኩርሙክ የወርቅ ፋብሪካ ጎብኝተዋል። ትግራይ ክልል መኪኖች በስጦታ ተበርክተዋል። መቀሌ የገባው 200 ሚሊዮን ብር። ከአዲሱና ግዙፉ የሸገር ከተማ የሰማነው ምስጢር። ወልቃይትን እንዳሰብ አስፈሪ ውሳኔ። እነዚህ ርዕሰ ነጥቦች በዕለቱ ዜናችን በዝርዝር ይደመጣሉ። እየሰማችሁን አብራችሁ እንድትቆዩ በአክብሮት ጋበዝን። ለትግራይ ክልል መኪኖች በስጦታ ተበርክተዋል። መቀሌ የገባው 200 ሚሊዮን ብር። ከሰላም ስምምነት ፊርማው በኋላ በትግራይ ክልል ህይወት ወደ ቀደመ መልኳ እየተመለሰች ነው ተብሏል። የጤና ሚኒስቴር መረጃ እንደሚያሳየው 8 ሆስፒታሎችና 26 የጤና ማዕከላት ለህዝቡ መሰረታዊ የህክምና አገልግሎት መስጠት ጀምረዋል። እንደ ፎርቹን ዘገባ ከሆነ ከሰላም ስምምነቱ በኋላ በጥቂት ቀናት ልዩነት እስካሁን ባለው ሂደት ውስጥ 83,000 ዜጎች መደበኛ የጤና አገልግሎት ማግኘታቸውን የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ ተናግረዋል። ከዚህ ውጪም 200 ሚሊዮን ብር የሚያወጡ 225,000 ቶን የህክምና ቁሳቁሶች ወይም ግብአቶች ለክልሉ የተሰጠ ሲሆን የፌዴራል መንግስትና አጋሮች ወጪውን ሸፍነዋል። ከቀናት በፊት ለክልሉ የአምቡላንስ መኪኖች የተበረከቱ ሲሆን አሁንም መንግስት አገልግሎት በድጋሚ ለጀመሩት የጤና ማዕከላት ተጨማሪ አምቡላንሶችን ለማበርከት ይዘጋጀ መሆኑን ነው ዶክተር አየለ ተሾመ የገለጹት። ሚኒስትር ዴታው ሲቀጥሉም የኦክሲጅን ማምረቻዎችን ወደ ስራ ለማስገባት እንዲሁም የደም ባንክ እንደገና አገልግሎት እንዲሰጥ እየተሰራ መሆኑን ገልጸው ከመንግስት ጥረት በተጨማሪ በሺ የሚቆጠረውን ህዝብ ፍላጎት ለማሟላት ከተለያዩ አጋሮች ጋር በመተባበር መሰረታዊ የጤና ቁሳቁሶችን፣ ኢመርጀንሲ መድኃኒቶችና ቀዶ ጥገና መሳሪያዎች እንዲሁም ተያያዥ ቁሳቁሶች ለትግራይ ክልል ጤና ተቋማት እንደተበረከተ አስታውቀዋል። ከአዲሱና ግዙፉ የሸገር ከተማ የሰማነው ምስጢር። የሸገር ከተማ አስተዳደር ምክር ቤት ተመስርቷል። በምስረታውም ቃበቶ አልቤን የሸገር ከተማ አስተዳደር ምክር ቤት ዋና አፈ ጉባኤ አድርጎ ሰይመዋል። ወይዘሮ ፀሐይ ደበሌ ደግሞ ምክትል አፈ ጉባኤ ሆኖ ተሰይመዋል። ምክር ቤቱ ማስቀጠልም ተሾማ አዱኛን የከተማዋ ከንቲባ አድርጎ ሹመዋል። በጉባኤው መክፈቻ የምክር ቤቱ አባላት ቃለ መሐላ መፈጸማቸውም ይታወቃል። የኦሮሚያ ክልላዊ መንግስት በአዲስ አበባ ዙሪያ የሚገኙ አምስት ከተሞችን ማለትም ሱሉልታ፣ ቡራዩ፣ ለገጣፎ፣ ለገዳዲ፣ ገላንና ሰበታን በአንድ አጣምሮ የሚያስተዳድር ሸገር ከተማ አስተዳደር እንዲመሰረት በቅርቡ መወሰኑ ይታወሳል ሲል ኢቢሲ ዘግቧል። የአዲስ አበባ ዙሪያ ከተሞች ተብለው የተጠሩት የነበሩት እነዚህ አካባቢዎች ዋና መስሪያ ቤታቸው አዲስ አበባ እንደሚሆን የሚጠበቅ ሲሆን የከንቲባው ማዕከልም አዲስ አበባ ትሆናለች። የወርቅ ዘራፊ ወንበዴዎችና የመንግስት ግብግብ። ታከለ ኡማ በ14 ቢሊዮን ብር የተገነባ የሚገኘውን ኩርሙክ የወርቅ ፋብሪካ ጎብኝተዋል። የማዕድን ሚኒስትሩ ታከለ ኡማ በቤኒሻንጉል ጉሙዝ ክልል በ14 ቢሊዮን ብር እየተገነባ የሚገኘውን ኩርሙክ የወርቅ ፋብሪካ ጎብኝተዋል። ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መረጃ የወርቅ ፋብሪካውን የግንባታው ሂደት ከክልሉ ፕሬዚዳንት አሻርሊ ሐሰንና ከፌዴራሉና ከክልሉ ከፍተኛ የመንግስት የስራ ኃላፊዎች ጋር በመሆን መጎብኘታቸውን ገልጸዋል። የወርቅ ምርትን በግዙፍ ኩባንያዎች ደረጃ የማሳደግ ትልማችን እውን እንደሚሆን ማሳያዎች አንዱ ዛሬ በቤኒሻንጉል ጉሙዝ ክልል ያየነው ግዙፉ ኩርሙክ የወርቅ ፋብሪካ ግንባታ ነው ብለዋል። ማዕድን ክፍለ ኢኮኖሚ የተረጋጋ ኢኮኖሚ ግንባታን በትብብር ማሳካት እንደምንችል የዛሬው ጉብኝት የሚያሳይ ነው ሲሉም ገልጸዋል። በኢፌዴሪ የማዕድን ሚኒስትሩ ታከለ ኡማ የተመራ የፌዴራል ከፍተኛ አመራሮች ልዑክ ዛሬ ማለዳ ቤኒሻንጉል ጉሙዝ ክልል አሶሳ ከተማ የገባ ሲሆን በልዑኩ የፕላንና ልማት ሚኒስትር ፍጹም አሰፋና የጉምሩክ ኮሚሽን ኮሚሽነር ደበሌ ቃባታን ጨምሮ የፌዴራል ከፍተኛ የስራ ኃላፊዎች ተካተውበታል። ታከለ እንዳሉት በተለያዩ አካባቢዎች በተለይ በባህላዊ መንገድ የሚመረተው የወርቅ ምርት ለህገወጥ ግብይት የተጋለጠ ነው። ይህን ህገወጥ የወርቅ ግብይት መቆጣጠር የሚቻልበት መንገድ ዙሪያም ቤኒሻንጉል ጉሙዝ ክልል ፕሬዚዳንት አሻርሊ ሐሰን እና ከፌዴራል መንግስት ባለድርሻ አካላት ጋር ውይይት አድርገናል ብለዋል። ሚኒስትሩ ሲቀጥሉም ችግሩ የብዙዎችን ቅንጅት የሚፈልግ በመሆኑ በተቀናጀ መልኩ ለመስራት ተግባብተናል። በቅርቡ እንደሚጸድቅ የሚጠበቀው አዲሱ የማዕድን ልማት አዋጅም ይህንንና ሌሎች ችግሮችን በተደራጀ መልኩ ለመከላከል የሚያግዘን ይሆናል ባይ ናቸው። ከዚሁ ጉዳይ ጋር በተገናኘ ኢትዮጵያ በሚቀጥሉ 6 ዓመታት 510,000 ኪሎ ግራም ወርቅ ለማምረት እየሰራች መሆኑ ተገለጸ። የማዕድን ሚኒስትር ዴኤታ ሚሎን ማቴዎስ ለኢትዮጵያ ፕሬስ ድርጅት እንደገለጹት በኢትዮጵያ በሚቀጥሉ 6 ዓመታት 510,000 ኪሎ ግራም የማያንስ ወርቅ በኩባንያዎች ደረጃ ይመረታል። ይህንን ስራ የሚያከናውኑት ኩባንያዎች በቅርቡ ስራ ይጀምራሉ ያሉት ሚሊዮን ለአብነትም በጋምቤላ ያለው ኢትዮ ማይንስ በሶስት ወራት ወደ ስራ እንደሚገባና በቤኒሻንጉል ጉሙዝ ያለው ኩርሙክ የወርቅ ኩባንያ በአምስት ዓመታት ውስጥ ወደ ምርት ይገባል።
በሌላ በኩል በአሁኑ ወቅት ያሉት የብረት ፋብሪካዎች ከ30 እስከ 40 የሚደርሱ መሆናቸውና እነዚህ በሙሉ መሰረታዊ ብረት ከውጭ አምጥተው የተለያየ ቅርጽ አውጥተው የሚሸጡ መሆናቸውን ተናግረዋል። ከአጭር ጊዜ አኳያ የታሰበ ያለው እነዚህ ፋብሪካዎች እንዲንቀሳቀሱ ማድረግ ሲሆን፣ ዘላቂ ልማት ከማሰብ አኳያ ግን ሀገሪቱ ያላትን የብረት ማዕድን ወደ ስራ ማስገባት አለባት ነው ያሉት። ኢትዮጵያ የ21ኛው ክፍለ ዘመን ቴክኖሎጂዎች የሚሰኙት መሳሪያዎች የሚሰሩባቸውና የተለያዩ መሰረተ ልማቶች የሚገነቡባቸው ማዕድን ባለቤት መሆኗን የገለጹት ሚሊዮን ማንጋኔስ፣ ኒኬል፣ ሊቲየም፣ ታንታለምና ሌሎች የማዕድን አይነቶችም በኢትዮጵያ ስለመኖራቸው ገልጸዋል። በዚህም የተነሳ የውጭ ኢንቨስተሮች ከፍተኛ ፍላጎት እያሳዩ መሆኑን ጨምረው ተናግረዋል። ወልቃይትን እንደ አሰብ አስፈሪ ውሳኔ። የጠቅላይ ሚኒስትር አብይ ጸጥታ አማካሪ አምባሳደር ሬድዋን ሁሴን ከፖለቲካ ፓርቲ አመራሮች ጋር ባደረጉት ውይይት ወልቃይትን እንደ አሰብ አሳልፋችሁ ሰጥታችሁ ኢትዮጵያን ዳግም ልትጎዱ ነው የሚል ዱላ ቀረሽ ሙግት ተደርጎ ነበር። ይህንን ጉዳይ ደግሞ የልሳነ ጉፋን አመራሮች ይጋሩታል። ለወልቃይት ጠገዴ ህዝብ ለአመታት ሲታገል የቆየው ልሳነ ጉፋን ፕሬዝዳንት አብይ በለው እንዳሉት የወልቃይት ችግር በፌዴሬሽን ምክር ቤት አቅጣጫ በሪፈረንደም ሆነ በድርድር ሳይሆን በፖለቲካ ውሳኔ ነው የሚፈታው ብለዋል። ሪፖርተር ጋዜጣ የወልቃይት ጉዳይ ፌዴሬሽን ምክር ቤት በሚያስቀምጠው አቅጣጫ እንደሚፈታ መንግስት በቅርቡ ግልጽ ማድረጉን አስታውሶም ለምን ድርጅታቸው ምክር ቤቱ መፍትሄ አይሆንም እንደሚል ተጠይቀው አብራርተዋል። የድርጅቱ ፕሬዝዳንት አብዩ በለው በቅርቡ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን የተናገሩትን ማንሳት ይኖርብናል። ህወሓት በጉልበት ወልቃይትን መውሰዱን ሬድዋን በግልጽ አውስተዋል። ህወሓት በጉልበት መሬቱን ሲወስድ ደግሞ ዝም ብሎ ሳይሆን ብዙ ግፍ ፈጽሞ መውሰዱን እኛ እናውቃለን። እኛ የዘር ማጽዳትና የዘር ማጥፋት ወንጀል በዚህ አካባቢ ተፈጽሟል ነው የምንለው በማለት ህወሓት የወሰደውን መሬት እንዲሁም የጨፈለቀው ማንነት ህጋዊ ለማድረግ ይጠቅመኛል ብሎ የራሱን ህገ መንግስት አውጥቷል ባይ ናቸው። ህወሓት ለራሱ ብሎ ባወጣው ህገ መንግስት ደግሞ የወልቃይትን ችግር ለመፍታት አይቻልም፣ ይህ ምናልባትም አባቱ ዳኛ ልጁ ቀማኛ እንደሚባለው ነው የሚሆነው የሚሉት አብዩ ቡድኑ ጉዳዩን ለማወሳሰብ ብሎ በፈጠረው አካሄድ ችግሩን መፍታት አይቻልም፣ የወልቃይት ጉዳይ ቅሚያ ነው፣ በጉልበት መወሰዱን የመንግስት ኃላፊዎች አምነውታል። ስለዚህ በጉልበት የተወሰደውን ወደ ነበረበት መመለስ ነው መፍትሄው ሲሉ ተከራክረዋል። የፌዴሬሽን ምክር ቤት ችግሩን ይፍታው ማለት ችግሩን ያወሳስባል የሚሉት አብዩ አንደኛ ጉዳዩ የተፈጠረው የፌዴሬሽን ምክር ቤት በሌለበት ነው፣ ህገ መንግስቱም ሆነ ፌዴሬሽን ምክር ቤት ከመቋቋማቸው በፊት ነው በጉልበት የተወሰደው። ህግ ደግሞ ወደ ኋላ ተመልሶ ባልነበረበት ቦታ የሆነ ችግርን አይፈታም። የፌዴሬሽን ምክር ቤት ችግሩን ያወሳስበዋል እንጂ ይፈተዋል ብለን አናምንም ሲሉ መሞገታቸውን ሪፖርተር ዘግቧል። ሲቀጥሉ ምናልባት የብልጽግና መራሹ መንግስት የፌዴሬሽን ምክር ቤትና አሰራሩን እንዲሻሻል አድርገው ችግሩን ለመፍታት የተሻለ መፍትሄ ይዘው ካቀረቡ እኛ አናውቅም። በእኛ እምነት ግን ወልቃይት በወረራና በጉልበት ነው የተወሰደው። ችግሩ መፈታት ያለበትን በፖለቲካዊ ውሳኔ ወደ ነበረበት በመመለስ ነው ብለዋል። የተቀማን ማንነት የተጨፈለቀን ማንነት እውቅና ሰጥቶ መመለስ ነው። የወልቃይት ጉዳይ የፍትህ ጉዳይ ነው። ይህን የፍትህ ጥያቄ አሳንሶ የድንበር ጉዳይ ማድረግ፣ የሁለት ክልሎች ግጭት ማድረግ ተገቢነት አይኖረውም። ችግሩን አሳንሶ ወይም በተዛባ መንገድ መመልከት ደግሞ የችግሩን አፈታት ያወሳስበዋል እንዲሁም እያከብዷል ብለን እናምናለን ባይ ናቸው አብዩ በለው። በአዲስ አበባ ከተማ የግድያ ስጓድ የአባ ቶርቤ አባላት ሲያደራጁ የነበሩ ፍርድ ቤት ቀረቡ። ሽብርተኛው ድርጅት ሸኔ ቡድን አባል ሆነው ከቡድኑ አመራሮች ጋር በተለያየ መገናኛ ዘዴ በመገናኘት በአዲስ አበባና ዙሪያ ለሽብር ተግባር ሲንቀሳቀሱ ነበሩ የተባሉ 9 ተጠርጣሪዎች በቁጥጥር ስር ውለው ፍርድ ቤት ቀርበዋል። ተጠርጣሪዎቹ ኢፋ መኩሪያ፣ ናስረስ ያሲን፣ ገለታ ከተማ፣ ሰኔሳ በራ፣ ሞሲሳ ቶሎሳ፣ ኢማሚ ደርበው፣ ኢፋት አህመድ፣ ደበላ አማኑና አማኑኤል በርኬሳ ናቸው። ፌዴራል ፖሊስ ኮሚሽን መርማሪ ተጠርጣሪዎቹን በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት አቅርቦ ጉዳያቸው ዛሬ ታይቷል። ተጠርጣሪዎቹ ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለመናድ በማሰብ የሸኔ ሽብር ቡድን አባል ሆነው ከሽብር ቡድኑ አመራሮች ጋር በተለያየ መገናኛ ዘዴ የተገናኙ ተልዕኮ መቀበላቸውን ፖሊስ ለችሎቱ አስረድቷል። በዚህም በአዲስ አበባ ከተማና ዙሪያ በህዝብ መገኛ ቦታዎች ላይ ጥቃት ለማድረስ በህቡዕ መደራጀት በሽብር ቡድኑ ስልጠና በመውሰድ የከተማ እርምጃ ወሳጅ የአባ ቶርቤ አባላትንና የተለያዩ የሎጂስቲክ አቅርቦትን በማቅረብ ታህሳስ 15 ቀን 2015 ዓ.ም በአዲስ አበባና በዙሪያ የሽብር ተግባር ለመፈጸም ሲንቀሳቀሱ መያዛቸውን አብራርተዋል። በተጨማሪ መርማሪ ፖሊስ ቃላቸውን የመቀበል ፎቶና አሻር የማስነሳት ስራ ማከናወኑን እንዲሁም በፍርድ ቤት ትእዛዝ በመኖሪያ ቤታቸው ብርበራ ማካሄዱን አንስተዋል። በእጃቸው ላይ የተገኘ የሞባይል ስልክ ለምርመራ መላኩንና ከግልና ከመንግስት ባንኮች የገንዘብ ዝውውር ለማጣራት ማስረጃ መጠየቁንም ገልጿል። መርማሪ ፖሊስ ከብሔራዊ መረጃና ደህንነት አገልግሎት ማስረጃ ለማምጣት፣ የምስክሮችን ቃል ለመቀበል፣ ተጨማሪ ማስረጃ ለማሰባሰብ ለማቅረብ በወንጀለኛ መቅጫ ህግ መሰረት የ14 ቀናት የምርመራ ጊዜ እንዲፈቀድለት ጠይቋል። ተጠርጣሪዎቹ በኩላቸው ወንጀል አለመፈጸማቸውን ጠቅሰው ማስረጃ ለማሰባሰብ ተብሎ ተጨማሪ ጊዜ ለፖሊስ ሊሰጥ እንደማይገባና የዋስትና መብታቸው እንዲከበር ችሎ
ችሎቱን ጠይቋል። የተወሰኑ ተጠርጣሪዎች ደግሞ በመንግስት መስሪያ ቤት ሰራተኛ መሆናቸውና ቋሚ አድራሻ እንዳላቸው በዋስ ቢወጡ ወደ ሌላ ቦታ መሸሽ እንደማይችሉ ጠቁመው የዋስትና መብታቸው እንዲፈቀድላቸው ጠይቋል። የሁለቱን ወገን መከራከሪያ ነጥብ የመረመረው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት የተጠርጣሪዎችን ዋስትና ጥያቄ ለጊዜው በማለፍ ተጨማሪ ምርመራ መደረጉም አስፈላጊ መሆኑን አንስቷል። በዚህ መሰረት ፖሊስ ከጠየቀው የ14 ቀን ጊዜ ውስጥ ማስረጃ አሰባስቦ የምስክር ቃል ተቀብሎ እንዲቀርብ የ8 ቀናት የምርመራ ጊዜ መፍቀዱን ታሪክ አዱኛ ዘግባለች። ዛሬ ተከሄደው የባህር ዳሩ ስምምነት። የኢንዱስትሪ ፓርኮች ልማት ኮርፖሬሽን በባህር ዳር ኢንዱስትሪ ፓርክ 3 ሚሊዮን የአሜሪካን ዶላር በላይ ኢንቨስት ከሚያደርግ ኩባንያ ጋር በባህር ዳር ከተማ የውል ስምምነት ተፈራረመ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አክሊሉ ታደሰና የአንበሳ ኤሊት ታክቲካል ቴክስታይል ኢንዱስትሪ ባለቤትና ስራ አስኪያጅ ሊዮ ኢሳያስ ስምምነቱን ፈርመዋል። አንበሳ ኤሊት ታክቲካል ቴክስታይል የተባለው ኩባንያ በቴክስታይል ምርቶች ላይ የሚሰማራና በሙሉ አቅሙ ወደ ስራ ሲገባ ከ1000 በላይ ለሚሆኑ ዜጎች የስራ ዕድል የሚፈጥር ኢንቨስትመንት መሆኑን ኮርፖሬሽኑ አስታውቋል። ለለቱ ያዝናቸው ዜናዎች አበቁ። በያላችሁበት ሰናይ ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።